በአገር ያድባር እፎይ ብዬ እንዳልደሰት ትናጋ ለትናጋ አስተናንቆ ያፋጠጠኝ ከጣረሞት እውነት ፈጣሪ አንተ ፍቃድ ወይንስ የጸልመት አበጋዝ ፍርድ? ሀገሬን እምዬን ኢትዮጵያን አሕዛብ ሲወራት ጥልያን በምን ሆዴ ችሏለሁ እኮ በየትኛው ሕሊና ይታገሳለሁ? የነፍሴን ዕድል ፈንታ ከዚች ምድር አብቅልሃት ሥጋዬን ካፈሯ ቀፍህ ለስትንፋስ ቤት ሰርተህላት በአባት ዓለም በካሳ እጅ አጥምቀኸኝ ሀገረ ሀገር በሚል ዕጣን ያጠንከኝ እውነት አንተ ለዚህ ፈተና መረጥከኝ። እንግዲያማ አምላክ ወቀው ምን ጀግና ቢሆን እሳት አንጥሮ የፈተነው ይኸው በአንተ ፊት ሲቆም ምኒልክ ባሪያህ ድዊ ነው። ቅሉ ቢገባኝም በቅዱስ ሚካኤል በዓል ዕለት ወደዚች ምድር ያመጣኸኝ ለሹመት የመውደድህ ጥግ ነው ከዓለመ መላእክት ያዛመደኝ የሰማዩን ደስታ ብጻት ቀን ጠብቀህ በምድር ላይ የሰጠኸኝ በመናንያን አፍ ቀድመህ ስለ እኔ የተነበይከው መንገሴን ስለ ብዙ ድል እንጂ ለተራው ድቀት አታድርገው። ባክህ መድኃኔዓለም ባክህ የድልን ጥሩር አልብሰኝ የአገሬን ተስፋን አክሊልና ቀኝህን አውሰኝ። ስንቱን የአገሬን ገበሬ ስንቱን የቤት አባወራ የነጭ ጥይት እንዳትበላው ልቤ አጥብቃ ስትፈራ ባዶ መቃተት ይዟት ነፍሴ በጭፍን ስትላጋ ቀድማ ኮቴት እንኳ ረስታ የውር ድንብሩን ስታወጋ ይልኝማ መድኃኔዓለም ይልኝማ መጨነቄን በአገሬ ፍርሃት ታስሬ ጠዋት ማታ መብከንከን ከዓይነ ርግቤ ስር የሚወድቀውን እምባ መማለጃ ይዤ ለክብርህ መባ ይኸው በዚህ ደረቅ ሌሊት እባዝናለሁ ሰንኮፍና ጋሬጣዋን ከአገሬ ላይ እንድትነቅለው። ምን ነው በአምሳሌ የሠራው የሰው ልጅ እንደዚህ ከፋ? ድንበር ዓይን አዋጅ ሆኖበት ሁሉን ሊገዛ ሲጋፋ ከኖርንበት ከጉልታችን ከቀያችን ላይ ሲያናፋ እንግዲህ አንተው ፍረደን የአርያም ቅጥር ባለቤት የኢትዮጵያ የእናቷ ልጅ የባለ አስራቷ እመቤት በባህል በእምነቴ ሲመጡ እርቃን ለባሽ ካቶሊክ ሊያረጉኝ ሲቃጡ ውስጤ ያለው የእሳት ላንቃ በደሜ ተንቀልቅሎ ወኔን ቢተኩሰው ነው ይኸው በደረቅ ሌሊት ቆሜ አምላክ ፍረደኝ የምለው እንጂማ ምንስ ቢሆን አክብረ የሰራት ክቡር ነፍስ ነጭ ሆነ ጥቁር ለምን በከንቱ ደሞ ይፍሰስ? ግን የዓይኔን ብሌን ነኩብኝ ትብት የተቋጠረባትን ምድር የመኖሬን ህልውና እናቴን ያዟት ባሻጥር እውነትን ሳሳልፌ ማተብና አገሬን እንዳልሰጠው የለዳው ኮከብ ዋሱ ነኝ ዘመቻዬ ካንተ ጋር ነው። ሕዝቤ የሚሞትለት እምነት ማተብ እንዳለው ሰማይቱ ባክህ እርዳኝ ገበዝ መሆንክን አሳያቸው። የዶጋሊ የሰዓጢን ድል ዳግም መልሰህ ስጠኝ የወንድሜ ያሉላን ግርማ ለእኔም ለባሪያ ልብሰኝ። አገሬን ከሞት መንጋጋ ፈልቅቄ እንዳሳርፋት ረመጧን በጀብድ ውሃ አርከፍክፌ እንዳጠፋላት ይሄ ነው ልመኔ የኔ የልቤ እውነት። ያኔ አባ ካሳ ልጅ ያለው ከሰማሁት ሲናገረው አገር ማለት እናት ማለት የማትበገር እንደ ጽኑ አለት ላትፈታ የተቋጠረች ምስክር ደሟን ቢብጡት ከአንድነቷ አርካ የተገመደች በአንድ አቅማዳ አሸብበው ጠርቀው የጠፈነጓት ውሏ እንዳይበጠስ የምደማላት ጽኑ ሕመሜ ቁስሌ ናት። ሰማይ ለጨረቃ ደግሞም ለፀሐይ ነች ኮከብ ልጆቻቸው አብሪ ምስክሮች። አገሬም እንዲያ ናት የአብሮነት ተምሳሌት የአንድ አፈር ቡቃያ የብርሃን ኅብረት። እንዲያ ብሎ ነበር ካሳዬ አባቴ ራዩን ያሰረጸው በዋስ ባክላቴ። እናም መድኃኔዓለም የጸነስኩትን ራይ ሳልወልደው የነጭ ሽንፈት ከሚቀድመኝ የባሪያ ነፍስ በእጅህ ነው ከአገሬ በፊት ውሰደኝ። ግን ኃይልህ በመዳፍ ያርፎ የኢያሱን ድል ከሰጠኸኝ ከሶምሶም ጉንጉን ዘለላ ብርታት አርገ ካስታጠቅከኝ የቃልህ ምስክር አበው ፈለግ አርገ ከቀጠልከኝ ይኸው ቃሌ በእናትህ ነው ሀገሬ ሳታርፍ ላልተኛ ማርያምን ብዬ ምያለሁ።
እንግዲህ ባሪያን አስበኝ። ድፍረት እንኳ ቢገኝብኝ በኃጢአት ላይ ያጀገነኝ የካህኑን ልመና ስርየትን አትንፈገኝ። ይኸው ሰጥቻለሁ የመጨረሻ ቃሌን። ድሉ ያንተ ብቻ ነው ለዘላለሙ። ስንት ወገን ወደቀ በነፃነት